ናታ እና ናታ ነው ና እዚህ ጋር እስቲ ደስ ያለው ማን ነው ክብር ለልታ ጭብጨባ ለጌታ ናታ እንዴት ነህ አንቺ ሳውዝ አፍሪካ ምን አለሽ ሳውዝ አፍሪካ ነበር ምን ኖሮ ለምን አንቺ ጦንቃይ ቤት ሄደሽው እናቴ ናቴ ወሰደች ጦንቃይ ቤት ሄደሽ ኪዳን ገብተሻል የሆነ ጉዳይ እየሰጠ ስለአቆምሽ አንኛው ልጅ መንፈሱ በልቷል አሁን ይሄን ሊበላው ይፈልጋል ደሞ አንቺን ጉሌ በራይ መጣ ቲሞቸርሽ ይለሻል ይለኛል ለካ አንቺ ከሱ ጋር ያለው ሪሌሽን ሁሉ አንቺ አቋርጠሻል ስለአቋርጥ ተናደዋል ልጆችሽን በልቷል አሁን የቀረው ይሄ ልጅ ነው ይሄ ሊበላ ይፈልጋል ላንቺ በጆሮ ይናገራል ይሄ ዛሬ ይመታል ክብረታ ለጌታ እስቲ ጂሰስ አለልታ ጭብጨባችሁ ሰማ ለማን መንፈስ ቅመኛ ነው በጣም ክፉ አይለቅም አይለቅም በጌታ ፍትኝ ነው የምናገረው ዛሬ ባልጸልይ መንፈሱ ባይመታ ኖሮ ይሞታል ትሞታለች ለሎችን በልቶ እሱ ነው የቀረው አሁን ዛቻ ተይዟል ልጅሽ ወርድ ቦርድ በጆሮ እኔ አሁን እንደማውራ መጥቶ ናታን ይሞታል አንቺን ትሞቻለች ከጂ አትወጭም መተሽ ከኔ ጋር ኪዳን ማትገቢ ከሆነ ያልሽ አይደለ መተሽ ከኔ ጋር ኪዳኑ አድዝ ያለሽ ነው እንዳትጂ መንፈሱ መትቻለዋል ክብረታ ለጌታስ ሲ አራለር ታጅም ጀባጭ አንደ ጎጅ ወለሰ አንደ ይችላል አንሳነ ኢየሱስ ይበልሰ ኢየሱስ ቀኝ ከፈርገሰ እንዲ ይሆናል እናቴ ደሞ የሳውዝ አፍሪካ መንፈስ መጥፎ ነው ህዝቡ ከየትኛው ነብይና ከየትኛው አባዳ የተኛው ጌታ ከምናገረው ቃል በላይ ጦንቃይ ካለ እዛ ጋር ይፈራ ደሞ ያደርጋል በጣም መጥፎ ነው ቅም ይዛል አሁን ሷ ሸሽታ ኢትዮጵያ እንኳን በግብት ገባ መንፈሱ ያለቃት ደሞ ዛሬ መንፈሱ ባይመታ ያደርጋል እኔ ምን ወይ አለች ኤልዛቤል ለኤልያስ እከለሃለሁ አለችው ከመውጡት እንደ አንዱ አደርጋለሁ አለችው ኤልዛቤል ነብይ ነን አይደለችም ሟርተኛ ከዛ ትልቁ ነብይ ምን ሆነ ፈራ ተጨነቀ ደነገጠ ከተማ ለቆጠፋ ሀ ከተማ ለቆጠፋ እግዚአብሔር ባይቀድም ኖሮ ቃሌን እንደገባችሁ እሷ አታቅም ታደርጋለች ከዚህ በፊት ናቡቴን አርጋ አይቷል የናቡቴን ደም ጠጥተዋል እሷም ባሏም አካብም ልምድ አላት መግደል የተቀባን መግደል ኤን ስለሚያቅ ነው ፈርቶ በከትክታ ዛፍ ስር ቁጭ አለ። ታላቁ ነብይ 400 450 ሁሉ ያአጸድና የባል ነብያቶችን በቀርሜሎስ ተራራ ላይ የገደለው ነብይ ከሰማይ እሳት ያመጣው ነብይ የጌታን እጅ ያየው ነብይ ያቺ ኤልዛቤል ስትነሳ ፈራ። አንድ የኤልዛቤልን ዛቻ ፈርቶ ጠፋ። ከአባቶቼ አልበልጥምና ውሰደኛል። ጌታ ግን ምን አለው አንተ ማታቆ በማንንም ያልተነካኩ አለ። እ የደበቅኳቸው አሉ 100 የተደበቁ አለ ታጅም ጀባችሁ ስማ አሜን ለማን ያልተበረከኩ ያልተደባለቁ 50 ተደርጎ በዋሻውስ ለእግዚአብሔር ብቻ የተለዩ አሉ ያ ብቻ አይደለም አለው ተስፋ ትቁረጥ አለው ብቻዬን አትበል ብቻዬን ነኝ አትበል አለው ገና አለው ኤልሳ ይነሳል አለው የሷዛቻ አይሰራም ገና ባንተ ምትክ ኤልሳ ይነሳል ገና በእስራኤል ላይ ንጉስ እንዲሆን እዩ ይቀባል በሶሪያ ላይ ንጉስ እንዲሆን አዛኤል ይቀባል ገና ያንተ ራያ አላበቃ አንተ በሷጅ አትሞትም በልልኝ በእናት አረ ዘርጉቾቻችሁን ዛሬ መልእክት አለኝ ያቺ ጀግና ነኝ ያለችውን ኤልዛቤል ገፍትሮ የጣለው አንድ ጀንደረባ ነው ከምን የተነሳ ካልገኝ እዩ ሲቀባ ዛሬ መልእክት አለኝ ዋና ነኝ ያለውን የሚገለብጥ እዩ ዛሬ ይቀባል Hallelujah. Amen. አንደ ቁጭ በልልኝ። ናስ የኔ ቆንጆ። ጉርሚየ ኤልጂ አምራ አያምርም። በጣም ያምራ። እንኳን ለእናቱ ይሄኛ አያሳዝናል። በጣም። የሰማችሁ አያሳዝንም። በጣም። እስቲ ነው አልሞትም በል። እንደው በልሲ። እንደው ይቀበላለሁ። ይቀበላለሁ። ይበቀላለሁ። ደስ ያለው አረ ቆማችሁ ለጌታ ክብር እስቲ። ደስ ያለው ሷለ ወይ? አለ አንደ ቁጭ በልልኝ ኢየሱስ እኔ ዛሬ መጸለይ ፈልጋለሁ አሜን ሁላችሁ ቁጭ ብላችሁ እጃችሁን ዘርጉልኝ በጌታ ዘርጋችሁ ወደዚህ አንተ በህይወት ያለ የአባቴ ቤት መርገም
የናቲ በትመርገም አይሰራ አላስፈላጊ ጥንቆላ አይሰራ የሆነ ክታን ያስበ ማታ ቀን ያመጣ አይሰራ የሚያስፈራራው ጨለማ ከዛሬ ማታ ጀምሮ ድጋሚ አያናግራችሁ አሜን ጨለማ አያናግራችሁ መንፈሱ ይመታል ይመታል ያባቲ በት ይመታል ይመታል የናቲ በት ይመታል ይመታል ክዳሩ ይፈርሳል ይፈርሳል ክዳሩ ይፈርሳል ኢየሱስ አሜን ይፈርሳል ስለጆቺ አይሞቱ ልጆቺ አይሞቱ እኔም ያለጊዜ አልሞቱ እኔም ያለጊዜ አልሞቱ አሜን አትሉማ አሜን በጌታ ፍቶኝ ነው የምናገረው ብዙዎቻችሁ ከሞት ከሞት መንደር yes ሰይጣን ሊያጠፋ ከአንበሳ አፍ ስጋ መውሰድ እንዴት ከባድ መሰላችሁ ዛሬ መጸለይ ፈልጋለሁ አሜን በጌታ መንፈስ ሆኝ ልጆቻችሁን ከአንበሳ አፍ አሜን ከሞት አፍ አሜን ከሞተኛ አፍ አሜን ከተባኒ አፍ አሜን ከተንቀይ አፍ አሜን ንብረቱን አሜን ሀብቱን አሜን ትዳሩን አሜን አረባ አድሱ አመት እበሰብሳለሁ እንጂ አልበሰብስም ባዲሱ አመት ኢየሱስ ስም እበሰብሳለሁ እንጂ አልበሰብስም ልጆቹ አይሞቱም እኔም አልሞትም ነገር አይነካም ህይወት አይነካም የምስራች አሜን የምስራች አሜን የምስራች አሜን ከቤታችሁ ነብይ አይጠፋም አይጠፋም የምስራች አሜን ከልጆቻችሁ ነብይ አይጠፋም ኢየሱስ የምስራች አሜን የሚበቀል አይጠፋም ኢየሱስ ከቤት ካይን አይጠፋም አይጠፋም ና ተንበርከክ ማን ነው ጮኸት ልልታ ለጌታ ክብር እስቲ ይችላል ደስ ያለው ሷለውስ ኢየሱስ ሚያመልከውን አላጣ እኔን ግን ፈልጎ ለማይ ለማይ ሰማ ያቆመኝም ሸንጎ ሰባት ጥብነት እሳቱ ጨምሮ እኔ ግን አልሰግድም ዛሬ መንደድር ቁመቱ ያምራ አያምርም መልኩ ያምራ አያምርም እረጅም ረጅም አይደለም መንፈሱ ነው ሰላም በለስቲ ጌታ ሆይ በለስቲ እሺ አሁንም ጻፍነ ሲያኔ ሐሳብን ትንሽ ተረዳችሁ ምን አባቴ ባልጸልይ ኖሮ ያስገባዋል ባልጸልይ ኖሮ ውሸቱ ነው እሰይ ጊዋን ነው ተይዟል አሜን ጊዋን ነው ተይዟል ተይዟል ና ሰላም በለ እስቲ አይኔን ክፈት እንዴት ነህ ጌታ ካንተ ጋር ነው ልጸልይልክ አይኔን ግለጥ እንዴት ነህ እስኪ ጌታ ሆይ በልሲ ጌታ ሆይ ከዚህ በኋላ እኔ ምን ልጆች እናላችሁ ልጆች ትዳር ሀ ባለቤቴ ካንተ ጋር ናት ሀ አንተ ታስረ ነበር ሀ አዎ ታስራል አዎ ከዚህ በፊት አዎ ስለዚህ አንተ የምታውቀው ነገር አለ ምን ነው የምታውቀው ነገር ነው ስለ ትዳሩ ሀ አምስት አመት ታስሮ ወጣ ምን አልከኝ አምስት አመት ታስሮ ወጣ ለጌታ እስቲ ክብር አምጡ እስቲ መቼ ነው ወጣው ገና ማለት ነው ምን አልከኝ ምስት የለው ይጨበጨባል አያችሁ መንፈሱን ስታዩ መልኩ ያምራል እንዳታዩ ይሄንን ታስሮ ተፈቷል ነው አሁን ላይ ወጣ ነበር የሚገባው ቁመታ ለመልካለው ግን እ
ምንም የለው ሀፍት የለው ጎደኛዬ ነው ግን ምንም የለው ያለ ነው ምንም የለው ይሄ ለእናንተ ነው ሰሚያራ እኔ ማሰብ ይችላል ከዋና ምንም የለው እንዴ እዚህ ጉባኤ እኮ እንደሱ ወፍራም አለ እንደሱ ቆንጆ አለ እሱ ባይጸልይ ትዳር አይጸናም ወሎ ይበተናል ኑሮ ባዶ ነው የሚሆነው እንደው ይታሰራል የሚሆነው በኋላ በግል ጸልያለሁ ማየው ጉዳይ አለ ጠጋ ብዬ መንፈሱን አይቻለሁ ይሄ ሰው ከዛሬ በኋላ ሰርቶ ይባረካል አሜን አግብቶ ይባረካል አሜን ወልዶ ይባረካል አሜን ከተማ ላይ ይባረካል አሜን ለወዳጅ ለቤተሰብ ለከተማ ለትውልድ ማረፊያ ይሆናል አሜን ብዙዎችን ያሳርፋል አሜን እና ሰላም በላይ ጌታን አመስግኑለት እስቲ ዘርጋችሁ ወለዚህ እኔ ዛሬ እንዲብየ ነው መጸልያው በጌታ ፍቶኝ ነው መናገረው ከዛሬ ማታ ጀምሮ ዙሪያዎቹ በድንጋይ ይታጠራል አሜን በድንጋይ ይታጠራል ይታጠራል ምርኳቹ ይመለሳል ይመለሳል ኃይላቹ ይታደሳል ይታደሳል እሱ አግንቶ ያጣሰው ነው እግዚአብሔር በቃ ካላለ ጉዴ ለካ ይቀጥላል ጌታ ግን በቃ ካለ ሁሉ ይቆማል ከዛሬ በኋላ ጭንጋፋ በቃ ከዛራ በቃ ለፍቶ ባዶ መሆን በቃ ጌታ ሆይ አንድ ልጅ ሁለት ልጅ ሶስት ልጅ አራት ልጅ አምስት ልጅ ስድስት ልጅ እሱ ልጆች አሉ እኮ ሀ ልጆች አሉ ግን ልጅ ያጣሰው ነው ለልጆቹ አባት መሆን ነው ያቃተው አካ ለባለቤቱ ባል መሆን ነው ያቃተው ለቤቱ መሆን ነው ያቃተው አሁን ጌታ መልካም አይደለ መልካም ነው ከዛሬ ጀምሮ ምርኮ ሁሉ ይመለሳል ምርኮ ይመለሳል አሜን አሁን ከዛሬ በኋላ የሚያስቀና ህይወት የሚያስቀና ኑሮ አሜን ሄድ ማኪናዎችን ግዛ አሜን ሄድ ቤቶችን ስራ አሜን ሄድ አብታም ሆን አሜን ሄድ ይሳካል አሜን አማኩሽያ ደስ ያለው ለጌታ ልንታጅብ ጨባ ክብር ያመጣልስ